አንዳንድ ሰው ይገርመኛል የቃመ ሰውና ያልቃመ ሰው አንድ ነው ባይዘኔ አሉድም ሰማይ ድርሽ የመጣው ተገልጠልኝ ነው እኔ አሉድ በጣም ደሜን ከመያፈላኝ ምስክርነት አንዱ እሱ ነው ለጭሚውን ጥቁር ነው ያሉድም ለነተ የጆዋ መጽሔት አረጉት እንዴ ይሄ እጄ መጣው ኮተበ መሰለኝ እኔ እንደዚያ የሚያቀልብኝ እግዚአብሔር መንግስት የሚያቀልብኝ ሰው አሉድም ነው እኔ ደስ አይለኝም በቃ ሄድኩኝ አየሁ ወገኖቼ ለምን ትመልሰኛል አልኩት የመጣ የምትነግረኝ ከሆነ እኔ ምን ይሰራልኛል? እሄ በየቤታቹ ያለውን ጥቅስ አንሱ። እሄ እግዚአብሔር ረዳቴ ነው። ምናምን ምለው እሄ የሚረዳኝ ለምን አከና ያትራቅ ምለው እሱ እንኳን የወንደላጤ ጥቅስ ነው። እንም መዓዛይነ የህይወቴ ሽታ ቤተክርስቲያኒቱንም ከተመሰረተችበት ጀምሮ ነው ማቀው ከኪራይ ካንዱ ህንፃ አንደኛው ህንፃ ከዩኤንኤችአር ላስቲክ ከአግዳሚ ወንበር ሲሪየስሊ አግዳሚ ወንበር ኢቭን ይሄ ቦታ ተገስቶ ራሱ እዛ ዳር ላይ ምን አይነት ለስድስት የማይነሱ አግዳሚዎችን ከላያችን ላይ ስላነሳልን እግዚአብሔር በጣም ይገርም አንድ በጣም እስተዛሬ ድረስ የሚገርመኝ የማረሳው ደሞ አንድ የመጥቼ ሳገለግል አንድ በጣም በጣም የሚያናድድ አረንጓዴ መጋረጃ ራሱ መጋረጃው ተቀደደ ሚለው ሲመጣ ራሱ እግዚአብሔር እኮ የላይኛውንም የታችኛውንም መጋረጃ የቀደደልን ሰዎች ነን እኮ እኛ ክብር ለስሙ ነው እኔ እንደው እግዚአብሔር ይቸር ነው ታቃላችሁ እንኳን ከሰው ጥሩ ሰው መርጦ እንኳን አምላክ አልተደረገልን እንደው ሁለት በጌታ በቃ እኔ ጌታን ከማመሰግንበት አንዱ የመጨረሻ ጥሩ ሰው ተመርጦ አምላክ ቢሆንልን ኖሮ አልቀን ነበር ህዝቤ በቃ ህዝቤ ዋጋሽን አግኝተሽ ነበር ነገር ግን መጀመሪያ ማመጣጡ ራሱ ለደና ሰው አልመጣም ለወደቀ ሰው ነው የመጣው ለሞተ ላረጅ ላበቃለት ሰው ነው የመጣው የሱን ታሪክ ሲጀምረው ከአብ ጋር ተኩክሎ ነው ሳለ ነው የሚለው የኛ ታሪክ ሲጀመር ደግሞ አስቀድሞ የቁጣ ልጅ ነበራችሁ ነው ምን ማለት ነው ራሱ ጌታ ሳይን ደሙ የሚፈላበት ማለት በቃ ስንታይ ወይ አሚያሰኙ ነበር ሳይን ራሱ ጮ ራሱ አልቀሶ ራሱ በቃ መጣ ወደደን ምን ማረግ ይቻላል እኔ በቃ ስለሚገርመኝ ነው ቦታ መግዛት ይሄን ቦታ መግዛት የራስ ማረግ ቦሌ መካከል ላይ ከመካንጻ ጀርባ በጣም ይገርማል ይሄ ደግሞ እግዚአብሔር አይኑን የከፈተለት መሪ እስከሌለ ድረስ በቃ ሰው መሬት አይዝም አየር እንጂ አሁን የሚይዝም እግዚአብሔር አይኑን የከፈተለት ሰው የሚቀጥለውን ትውልድ ያየ ሰው ቦታ ይገዛል የሚቀጥለው ትውልድ ለቦታ መሯሯጥ የለበትም የደላላ ስምም ማወቅ የለበትም ማረፍ አለባቸው በቃ እኛ የመጨረሻውን መድከም አለብን በቃ እና የሚቀጥለው ትውልድ ልጆቻችን ማረፍ አለባቸው በቃ እሺ ሞባይል አውሽ አታይና እና አበራች ቪዲዮ ይስጣቸዋል እንደኛ አይደል በሞባይል አትቀርጹ እንደዚህ አሜን ስትሉ እንዲ ስለሚል አቀራረጹ ፌስቡክ ምናምን ላይ ሳይወጥ ደግሞ ፓስተር ዳዊት ብስክሌት እየነዳ ይሰብካል እንዳይ እንዳይ አን እንዲ ስለማ እኔ እንዲሁም ሰሜ አያምርም እንኳን ለዛ ብዬ ነው እንጂ ለሌላ አንተና አለ ሰው ይባረ ጌታ ይመስገን ሃሌሉያ በመንፈሱ የሚያሰቆችና በአስተዋይ ነው ቻንስ ባዛኙ አስተዋይ ነው
በርሳን የጸለያችሁ መንገድ ላይ ስቴዱ ሰው ለቋልሏቸዋል አንተ እኮ እንዴት ያንን ራይን እንደምታስፈጽም መንገድ ላይ ይሄድክ መቼ መንገድ ላይ ግራና ቀኝ ወሬ ከመያት ዝም ብሎ ከመለካከፍ ዝም ብለ በሰላም ራምባርኖኒ ዛልባር ጆና ካማር ቶቬኒያ ምናምን ያልካተን በሰላም ኢየሱስ ክርስቶስ ጌታ አሜን ነው ታዲያ ጤነኛ ይላል ግራና ቀኝ የሚሄደው ሰው ማርቶኒ ምን ይሄ ለቋል ነው ለቆ ጤነኛ ይሄ ለቋል ነው ሌላ ሰው ቆም ብርጫው ላይ አጥቶ ይችላል ለዚህ ቆሎ እየበጣ ሰው አስተያየት ይሰጥ ትንሽ ተመታው ቢነዝ ማይሻል ይላል ይባንተ መውደድ እንዴ እኔ ቁጤነኛ ነው ግን ሰውስ ቁጤነኛ ነው በጌታ አንተ የምትወደው አጥር ያለ ደም ተጋሪ በቃ ምን እንት ነገር ምን አገባው እሱ መጥቶ ረጅም ይላል መርከቦች የሚሰሩባቸው ሀገሮች አይቻለ አንደኛው ከሚሰራባቸው መርከቦች መካከል ሲያትል ብዙ ቦታ በጣም ብዙ ቦታ በአውሮፓ ብዙ ቦታ አይቻለ ብዙ ቦታ ይጃሉ አይቻለ እንደዚህ ብዬ ግን አላቀም ለ ነገሩ አሉት ነው እንትን ማይመስልም ብዙ ደስም አይለኝም እንደዚህ ሄጃ ምንም ያልልኩበት ጌታም ስከረ ያልልኩበት ሀገሬ ግን ምንም ብዙ ነው ወጥቼም የሆነ ነገር እንትን ብዬ አላቀም እኔ ቢጭካ አፍሬንዘር ቢጭ ተዝናጨ ማለት ብዙም እንት ነው ይልኝ እኔ በሄዳለ መጣ በሰላም አገለግላለሁ ጌታ የተመሰገነ ብዙም እንት ነው አይመስጠኝ በቃ አይመስጠኝ
አይ በዛው እኮ አናቱን ለማለት ነው ቪዛ አገኘው ምናምን ይለውናል ምን ስንል መጀመሪያ የሰማዩን ቪዛ አግኝተ ያለ እንደ ጌታ ተመሰገነ እስቲ አሜን በሉ መአዛይነ የህይወቴ ሽታ